ሰላም ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች ለዛሬ ታዋቂ ከሆኑ በኋላ ሃይማኖታቸውን የቀየሩ 7 የሀገራችን ታዋቂ አርቲስቶችን እናስቃኛችኋለን። ተከታተሉን። ቻናሉ የፍቅር ጎጆ ነው። ለቻናሉ አዲስ ለሆናችሁ ሰብስክራይብ በማድረግ ይሄን ድንቅ ቤተሰብ ይቀላቀሉ። ሰባተኛ ሰገን ይፍጠር ከሰሜን ኢትዮጵያ የተገኘችው ተዋናይት ሞዴል ስትሆን ሃይማኖታቸውን የቀየሩ ታዋቂ አርቲስቶች መካከል አንዷ ናት። ሰገን የኦርቶዶክስ ሃይማኖት ተከታይ የነበረች ሲሆን አሁን ሃይማኖቷን ቀይራ የፕሮቴስታንት ሃይማኖት ተከታይ ሆናለች። ይህንንም እምነት እንድትከተል ያደረገቻት የቅርብ ጓደኛዋ ነች። በሶሻል ሚዲያ ጓደኛ የትክክለኛው መንገድ እንዳገኝ በጌታ እንደሆነ አድርጋኛለች እያለች ጓደኛዋን የምታመሰግነው ሰገን በኢንስታግራም ገጿ ላይ የቲክቶክ አካውንቷን ስለ ሃይማኖቷና ስለ ማስተማር ያገኛቸውን ጸጋ ለተከታዮቿ ለማጋራት ትጠቀምበታለች። ሰገን ይፍጠር ወደ ፕሮቴስታንት ሃይማኖት ከመምጣቷ በፊት ጓደኛዋን ጌታን ተቀበያለች ቀን ከሌት ተገፋፋት ነበር። ነገር ግን ያኔ ታፌዝባትና ታሹፍባት ነበር። ቀኑ እየሄደ በመጣ ቁጥር ወቶታውና ስብከቱ ሲጨምር ሰገን ጓደኛዋን እንዳለቻት ጌታን ተቀብላ ፕሮቴስታንት ሆነች። ሰገን በዚህ አላበቃችም። ቴዲ ታደሰ ከተባለ ታዋቂ ዘማሪ ጋር ቸርች ውስጥ ተገናኝተው ፍቅር ጀመሩ። ቀለበት ማሰሩ። አሁን ሰርግ ለማድረግ የጌታን ፍቃድ እየጠበቅን ነው የምትለው ሰገን አሁን ላይ በህይወቴ በጣም ደስተኛ ነኝ። ልጅ እንደ አባቱን የሚንከባከበው ለዚህ ሁሉ ደግሞ ጓደኛዬን ማመስገን እፈልጋለሁ ትላለች ሰገን። ስድስተኛ አዚዛ አህመድ ደርባባ የሆነችው እርጋታ የተላበሰች እንስት ናት ይሏታል የሚያውቋት። ባለትዳርና የሁለት ልጆች እናት ናት። ይቺ ተወዳጅ አርቲስት የተለያዩ እምነት ከሚከተሉ ቤተሰቦች የተወለደችው። አባቷ የእስልምና ሃይማኖት ተከታይ ሲሆን እናቷ ደግሞ የክርስትና እምነት ተከታይ ናቸው። በዚህም የተነሳ አባቷና እናቷ ባለመስማማታቸው የተነሳ ተፋተዋል። አባቷም ከፍች በኋላ በሃይማኖት የምትመስለውን አግብቶ ልጆቹን ወልዷል። አዚዛ ከአባቷና ከእናቷ ፍች በኋላ ከአባቷ ጋር ለጥቂት ጊዜ ከኖረች በኋላ በዚያን ጊዜም የእስልምና ሃይማኖት ተከታይ ነበረች። ታዲያ ከጊዜ በኋላ ሃይማኖቷን በመቀየር የእናቷን ሃይማኖት በመከተል ተጠምቃ የኦርቶዶክስ ተዋህዶ ተከታይ ሆናለች። በዚህም የተነሳ አሁንም ድረስ ከአባቷ ጋር በስልክም ሆነ በአካል አይገናኙም። አባቴን ካገኘሁት በጣም ረጅም ጊዜ ሆኖኛል ትላለች አዚዛ። እሷ በመካከላቸው ያለውን አለመግባባት ለመፍታት ብትሞክርም አባቷ ግን በእምነት የማትመስላቸውን ልጃቸውን ማየትም ሆነ ማግኘት በፍጹም አይፈልጉም። አሁን ላይ አዚዛ ሃይማኖቷ ጠንካራና የቤተ ክርስቲያን ሰው ስትሆን ከሁለት ልጆቿ ጋር በአሜሪካ ደስተኛ ሕይወት እየኖረች ትገኛለች። አምስተኛ ዳናዊት መክብብ። ተወዳጇ ዳናዊት በቃና ቴሌቪዥን ሃሽታግ ታይምስ የተሰኘ ቅዳሜ ቅዳሜ የሚቀርብ ፕሮግራም አቅራቢ ናት። ዳናዊት ወደ ህዝብ ልብ ለመግባትና ተወዳጅነትም ለማትረፍ ብዙ መልፋት አላስፈልጋትም። ለየት ባለና ነፃነት በተሞላበት አቀራረቧ ወደ ህዝብ የመጣችው ዳናዊት የጋዜጠኝነት ልምድም ይሁን ትምህርት አልወሰደችም። እንደሷ በመጀመሪያ የቴሌቪዥን ሾው ለመወደድና ከጫፍ እስከ ጫፍ አድናቆትን ለማትረፍ ከአቀራረብ ባሻገር እድለኝነትን ሳይጠይቅ አይቀርም። በስራዋ ጥንካሬ የስራ ባልደረቦቿ በአስር ጣቶቿ ይፈርሙላታል። በዚያውም ልክ ጠጭና ልባሌ ቦታዎች ላይ የምትውል ነች ይሏታል የሚያውቋት። በአንድ ወቅትም ከሻ ቤት ቀጥታ በኢንስታግራም በተላለፈ ቪዲዮ ምክንያት መነጋገሪያ ሆና ነበር። ዳናዊት እስከ ቅርብ ጊዜ ድረስ ከእናቷና አባቷ የወረሰችውን የኦርቶዶክስ ተዋህዶ ሃይማኖት ተከታይ ነበረች። አሁን ላይ ግን ምክንያቱ ባልታወቀ ሁኔታ ኦርቶዶክስ እምነቷን ትታ ፕሮቴስታንት እምነት ተከታይ ሆናለች። በተደጋጋሚ ቦሌ ማተሚያ አካባቢ የሚገኝ ቸርች ውስጥ ትታያለች። በተለያየ ጊዜም በፓስተሮች ትምህርት ይሰጣታል። ያለፉ ጥሩ ያልሆኑ ባህሪን ፕሮቴስታንት ሃይማኖቴ ስለማይፈቅድልኝ ሙሉ በሙሉ በመተው በሙያዬና በመንፈሳዊ ህይወቴ ላይ በማተኮር ስራዬን መስራት እፈልጋለሁ ትላለች ዳናዊት።
አራተኛ ሸዋፈራው ደሳለኝ። የፊልምና የማስታወቂያ ባለሙያው ሸዋፈራው ሃይማኖቱን ከኦርቶዶክስ ተዋህዶ ወደ ፕሮቴስታንት የቀየረ አርቲስት ነው። ያደገው በቤተክርስቲያን ሲሆን በዘማሪና አገልጋይም ነበር። የቤተክርስቲያን አስተምሮ ጥንቅቅ አድርጎ የሚያውቀው ሸዋፈራው በትወና ሙያና በማስታወቂያ ስራዎቹ ተወዳጅነቱን ያተረፈ ሰው ነው። ስሙ ታዲያ ካለፈው ስርዓት ማለትም ከህወሓት ባለስልጣናት ጋር ተያይዞ ይነሳል። ብዙዎች እነሱ ሀገር ሲመዘብሩ ከመተባበር ባለፈ አብሮ የሀገሪቱን ገንዘብ ቆርጥም አድርጎ በልቷል እያሉ በሚዲያ ሳይቀር ይወቅሱታል። በወንዶች ጉዳይ ቁጥር 1 እና 2 ፊልሞቹ በትዋኑ ብቃቱ ገኖ የወጣው ሸዋፈራው ግልጽ ባልሆነ ሁኔታ ሃይማኖቱን ቀይሮ የፕሮቴስታንት ሃይማኖት ተከታይ ሆኗል። በመሃል ትቶት ወደነበረው የፊልምና ተከታታይ የድራማዎች ስራ አሁን ላይ እንደገና በመመለስ በብዛት ፊልሞችና ድራማዎች ላይ እያየነው እንገኛለን። ነገር ግን አሁን ላይ የድራማዎችና የፊልም ስክሪፕቶች ሲመጡ ሃይማኖቱ ያስተምሮ የሚጣረሱ እንዳይሆኑ በደንብ እፈትሻለሁ ይላል ሸዋፈራው ደሳለኝ። ሶስተኛ ሰላም ተስፋዬ። ሰላም ተስፋዬ በሀገራችን ፊልም ኢንዱስትሪዎች ከፍተኛ ተከፋይ ከሆኑ ሴት ተዋንያን መካከል አንዷ ስትሆን በትወናው ዘርፍ ከተዘጋጁ ሽልማቶች ላይም ተሸላሚ ለመሆን በቅታለች። የተወለደችው ባህር ከተማ ያደገችው ሁመራ ከተማ ውስጥ ሲሆን እስከ ቅርብ ጊዜ ድረስ ከእናቷና ከአባቷ የወረሰችውን የኦርቶዶክስ ክርስትና ሃይማኖት ነበር የምትከተለው። አሁን ላይ ግን በባለቤቷ አማካኝነት የፕሮቴስታንት ሃይማኖት ተከታይ ሆናለች። ከባለቤቷ ጋር የተዋወቁት እሷ ባደገችበት የሁመራ ከተማ ውስጥ አስተማሪ በነበረችበት ወቅት የአሁኑ ባለቤቷ ፊልም ሊያሳይ በሄደበት ወቅት ነበር። ትውውቃቸው አድጎ አነጋጋሪ በሆነ ሰርግ ተሞሽረው አንድ ልጅም ወልደዋል። ምንም እንኳን እሱ ስሟ ባይታወቅም ባለቤቷ ፊልሞች ላይ ከጀርባ የሚሰራ ሲሆን የፕሮቴስታንት እምነት ተከታይ ነው። ከተጋቡም በኋላ እሷ ኦርቶዶክስ እሱ ፕሮቴስታንት ሆኖ እየኖሩ ነበር። ከዚያ ግን ባለቤቷ በአንድ ቤት ውስጥ ሁለት ሃይማኖት መኖር የለበትም፣ ለልጃችንም ጥሩ አይደለም፣ ትክክለኛ የሆነውን የይን ሃይማኖት ተከታይ ብሎ አሳምኗት ፕሮቴስታንት እንድትሆን አድርጓታል። በዚህም አርቲስት ሰላም ተስፋዬ ታዋቂ ከሆኑ በኋላ ሃይማኖታቸውን ከቀየሩ ዝነኞች መካከል አንዷ ሆናለች። ሁለተኛ ዘሪቱ ከበደ። በኢትዮጵያ ሙዚቃ ውስጥ ትልቅ አሻራ ካሳረፉ እንስት አቀንቃኞች መካከል አንዷ ስትሆን የሶስት ልጆች እናት ነች። ባለቤቷ የታላቁ እግር ኳስ ሰው የመንግስቱ ወርቅ ልጅ ሲሆን እሱም እግር ኳስ ተጫዋች ነበር። የ37 ዓመቷ ተወዳጇ ዘሪቶ ሃይማኖተኛ ከሆኑ ከቤተ ክርስቲያን ከማይጠፉ ቤተሰቦች ነው የተወለደችው። አባቷ ከአማራ ክልል የተገኘ በስራና በኦርቶዶክስ እምነታቸው ጠንካራ እንደነበሩ ይነገራል። ዘሪቱ የኦርቶዶክስ ሃይማኖት ተከታይ የነበረች ሲሆን ከጊዜ በኋላ ሃይማኖቷን በመቀየር የፕሮቴስታንት እምነት ተከታይ ሆናለች። ፕሮቴስታንት ከሆነች በኋላ እንደ ሌሎች አርቲስቶች ዘፈን አላቆመችም። ስለዚህ ጉዳይ ተጠይቃ ስትመልስ ዘፈኔዎቿ ውስጥ ዓለማዊነትን ቀስ በቀስ እያስወጣው ያለሁት ነገር ሙዚቃን አላቆምም፣ የኢየሱስ ተከታይነቴም ከሙዚቃ አያግደኝም፣ ፍቅር የሚሰብኩ አስተማሪ የሆኑ ስራዎችን እሰራለሁ የምትለው ዘሪቱ ከፍተኛ የሆነ የጥርስ ህመም ታምሜ አውቃለሁ። እንዲያም ይህን ህመም ለማንም አይስጠ ትላለች ዘሪቱ። አንደኛ ሸሊና። በመጀመሪያ ሳይባ የሚባል የነጠላ ዜማ ስትለቅ በህዝብ ዘንድ በከፍተኛ ሁኔታ የመታወቅ እድል አግኝታለች። ከዛም በፊት በአመታት በከተማ ውስጥ በሚገኙ የተለያዩ የምሽት ክለቦች ውስጥ ሙዚቃን ትጫወት ነበር። ሳይባ ከሚባል ነጠላ ዜማ በኋላ በስሟ ሸሊና የሚባል መጠሪያ የሰጠችው 14 ሙዚቃዎችን የያዘ አልበም አወጣች። አዲስ አልበም በህዝብ ዘንድ ከፍተኛ ተወዳጅነትን አትርፎ በአመቱ በተዘጋጀው የለዛ አዋርድ ላይ የአመቱ ምርጥ አልበም፣ የአመቱ ምርጥ ድምፃዊ ሽልማትን አስገኘላት። በቅርቡም ከኦርቶዶክስ እምነት ወደ ፕሮቴስታንት የተቀየረች ሲሆን ሙዚቃ አቁማ ለጌታ እንደምትዘምርና እንደምታገለግል አስታውቃለች። ውድ
የቻናላችን ተከታታዮች ለዛሬው ታዋቂ ሆነው ሃይማኖታቸውን የቀየሩ አርቲስቶች አቀረቡላችሁ። ቁጥራቸው ይሄ ብቻ አይደለም። ከላይ እንዳልነው ሃይማኖት የግል ነው፣ ሀገር የጋራ ነው። ማንም ሰው የፈለገውን ሃይማኖት የመቀበል መብት አለው። ለዛሬው የተዘጋጀው ቪዲዮ ይህን ይመስል ነበር። አቤል ስጢፋኖስ በፍቅር ጎጆ ወደ እናንተ አደረስኩ። መልካም ጊዜ ለክብሯን ቤተሰቦቻችን ተመኘሁላችሁ።